ውጣ ውረዶች ሊበዙባችሁ ይችላሉ። ለዛ ምን ማድረግ አለባችሁ? አንደኛ ነገር እንዴት አድርጋችሁ እናንተ ራሳችሁን መገንባት የምትችሉበት መልካምነታችሁን ማቆየት የምትችሉበት ይወላችሁ ራሳችሁ ጋር የምታበዟቸውን ሰዎች ነው እየነገርኳችሁ ያለው። ታውን እነኛ መታበዟቸው ሰዎች ራስ ወዳድ የሆኑ ሰዎች ሳይሆን ለራሳቸው መኖር የሚፈልጉ ሌሎችንም ማኖር የሚችሉ በተለይ ባለ ራዕዮች ህልመኞች ለራሳቸው ነው መኖር የሚፈልጉት። የራሳቸውን ፍላጎት ነው የሚያሳድዱት፣ የራሳቸውን ምኞት ነው የሚያሳድዱት። ነገር ግን ባለ ራዕዮች ከራሳቸው አልፈው ስለሌሎች ህይወት ነው የሚጨነቁት። የሚኖሩት ሌሎች ሰዎች ህይወት ላይ ለመጨመር ነው፣ በዛ ውስጥ ግን የራሳቸውን ህይወት ይኖራሉ። ስለዚህ አሁን ምንድነው አብዛኞቹ በእናንተ መሃል ያሉ ሰዎች በእናንተ ዙሪያ ያሉ ሰዎች ራስ ወዳድ ናቸው። ስለዚህ አሁን እነኚህ ራስ ወዳድ ሰዎች ማን እንደሆኑ መለየት መቻል አለባችሁ። አንድ ሁለተኛ ደግሞ ባለ ራዕዮችን ወይንም ደግሞ በራሳቸው ህይወት ዙሪያ ሌሎች ሰዎች እንዲኖሩ የሚፈልጉ ምን አይነት ሰዎች ናቸው ባህሪያቸው? አንደኛ ከቻሉ እየሞቱ ሌሎችን ያኖራሉ። ተግባባን? ወይንም እየሞቱ እነሱ ሌሎችን ያድናሉ። ካልቻሉ ደግሞ እነሱ እየኖሩ ሌሎችን ያኖራሉ ማለት ነው። ምን ማለት ነው? አይጎዱም ሌሎች ሰዎች። ለሌሎች ሰዎች መልካም ነው የሚመኙት፣ ለሌሎች ሰዎች መልካም ነው ማድረግ የሚፈልጉት። ስለዚህ አሁን ምንድን ነው ምን መማር አለባችሁ ማለት ነው? እነኚህን ሰዎች በዙሪያችሁ ማብዛት መማር መቻል አለባችሁ። ይሄ ትምህርት ይፈልጋል ራሱ። እንዴት አድርጋችሁ በዙሪያችሁ እነኚህን ሰዎች ማብዛት ትችላላችሁ? እንዴት አድርጋችሁ በዙሪያችሁ እነኚህን ሰዎች መያዝ ትችላላችሁ? እንዴት አድርጋችሁ እነኚህን ሰዎች ከራሳችሁ ጋር ማኖር ትችላላችሁ ነው። እዚህ ጋር ምናልባት አንዳንድ ሰዎች መልካም የሆኑ ሰዎችን ወደ ራሳችሁ ለማምጣት እናንተ የሆነ ጌም ተጫዋች ወይንም ደግሞ የሆነ አስመሳይ እንድትሆኑ ወይንም ደግሞ የተለያየ ማንነት እንዲኖራችሁ ሊመክሯችሁ ይችላሉ። ያ የማይሰራ ጉዳይ ነው። የሚሰራው እንዴት ነው? እናንተ ያንን የተማራችሁትን ነገር ትሆኑታላችሁ፣ ከዛ ትኖሩታላችሁ። የምትኖሩትን ማንነት አይነት ሰዎች ናቸው በእናንተ ዙሪያ የሚመጡት። ለዛ ነው እነኛን ሰዎች ማብዛቱን መማሩ ያስፈልገው። ለምን? እናንተ እነኛን ሰዎች ለማብዛት ስታስቡ እነኛ ሰዎች የሚኖራቸውን አይነት ማንነት ሊኖራችሁ ይገባል። ያኔ ራሳችሁን ትሆናላችሁ ማለት ነው። ስለዚህ አሁን ሁለት ነገር አለው በውስጡ። አንደኛ ራሳችሁን ትቀርጻላችሁ በሚያስፈልገው ደረጃ፣ ሁለተኛ ደግሞ እነኛ በዙሪያችሁ መሆን ያለባቸው ሰዎች እነኛ ናቸው። ይሄ ለምን ይጠቅማችኋል? ህይወትን በቀላሉ እንዴት አድርጋችሁ ከሰዎች ጋር መኗኗር ትችላላችሁ? ለእናንተ መኖር የሚችሉ ሰዎች ማን ናቸው? እናንተ ደግሞ ህልመኛ ብቻ ሳይሆን ባለ ራዕይም ሆናችሁ መኖር ትችላላችሁ። ለምን ሲባል አላማችሁ ወደ ምድር የመጣችሁበት ምክንያት አንዳችሁ አንዳችሁን እየረዳችሁ እያገዛችሁ በህይወት ላይ ተባብረን እቺን ዓለም አጭር የህይወት ታሪክን አስመዝግበን አሻራችንን አሳርፈን ነገ የምንጠራበትን ነገ የምንታወስበትን ሌጋሲ አሳርፈን ከበዚች ምድር ላይ ደግሞ የእኛ ነሲባችንን የሚያስፈልገንን ነገር አንስተን እንድናልፍ ነው የመጣ ነው። በዛ ውስጥ ግን ምንድን ነው እያንዳንዱ እንቅስቃሴያችን ፈጣሪን በመፍራት ውስጥ ፈጣሪን በመገዛት ውስጥ ያልፋል ማለት ነው። ስለዚህ አሁን በአጭሩ ምንድን ነው የህይወታችሁ አቅጣጫን ስትለውጡ ይሄ ማንነት እናንተ ጋር ሊኖር ይገባል። በዙሪያችሁ ያሉ ሰዎች አብዛኞቹ ራስ ወዳድ ስለሆኑ እነኚህ ሰዎችም ልክ በእናንተ ደረጃ መቀረጽም ስላለባቸው እናንተ ደግሞ አሁን ላይ የሚያስፈልጋችሁን ሰዎች በዙሪያችሁ ታበዛላችሁ። ስለዚህ በዙሪያችሁ ማብዛት ያለባችሁን ሰዎች እንዴት ማብዛት እንዳለባችሁ መማር መቻል አለባችሁ። ይህንን ደግሞ መማር የምትችሉት በምንድን ነው? ቆም ብላችሁ ራሳችሁን በማየት ቆም ብላችሁ እኔ ምን አይነት ሰው ነኝ? የሚያስፈልገኝ ሰው ምን አይነት ሰው ነው? ያ በዙሪያ የሚመጣው ሰው ምን አይነት ሰው ነው መሆን ያለበት? ምክንያቱም ቅድም ብያችኋለሁ ምንድን ነው በነብሳችሁ ውስጥ ያለው መልካም ነገር መውጣት የሚችለው እናንተ ብቻ ስለሰራችሁበት ሳይሆን በዙሪያችሁ ያሉ ሰዎች በእናንተ ህይወት ውስጥ የጨመሩትም ነገር ስለሚጠቅም ነው። እዛ ጋር የእነሱ ማስተዋጽኦ ስላለበት ነው። እናንተ ብቻችሁን እዚህ ያልደረሳችሁም፣ ከዚህም በኋላ ብቻችሁን አትሄዱም ማለት ነው ወደፊት። ይሄ ነው አንደኛው። ሁለተኛው ደግሞ የሆነ ቀን
የሆነ ጊዜ ይመጣል ራሳችሁን መከላከል የሚጠበቅባችሁ። ሁለተኛው ሐሳብ ይሄ ነው። የሆነ ጊዜ ይመጣል ራሳችሁን መከላከል የሚጠበቅባችሁ። ራሳችሁን የምትከላከሉባቸው ነገሮች ሁለት ቦታዎች ናቸው። አንደኛ እዚህ ምድር ላይ ነው። ሁለተኛ ደግሞ ከዚህ ምድር ካለፋችሁ በኋላ አፈር ውስጥ በተኛችሁ ጊዜ ነው። አሁን በቀላሉ እዚህ ጋር ያለውን ነገር እናውራ፣ እዛ ጋር ላለው ይጠቅማችኋል። እንዴት አድርጋችሁ ነው ራሳችሁን መከላከል የምትችሉት? የሆነ ቀን ራሳችሁን ዲፌንድ ማድረግ ሲጠበቅባችሁ፣ የሆነ ራሳችሁን መከላከል አስፈላጊ ሆኖ ሲገኝ፣ ተግባባል? ራሳችሁን መከላከል ማለት ምን ማለት ነው? እናንተ የማትፈልጓቸው ወደ እናንተ ህይወት የሚመጡ ነገሮች አሉ። የሆነ ቀን ደግሞ ነገሮች ከእናንተ እውቀት በላይ፣ ከእናንተ አቅም በላይ፣ ከእናንተ ማስተዋል በላይ፣ ከእናንተ መመልከት በላይ፣ ከእናንተ የኑሮ አቅም በላይ ሆነው ይመጡባቸዋል። ያኔ እንዴት አድርጋችሁ ነው ነገሮችን የምትዋጉት? እንዴት አድርጋችሁ ነው ከነኛ ነገሮች ጋር ፋይት የምታደርጉት? ምክንያቱም አንዳንድ ህይወት በራሷ ፋይት ውስጥ ከታችኋለች። በቃ ተዋጊ እንድትሆኑ፣ ተደባዳቢ እንድትሆኑ ከህይወት ጋር እኮ ታስገድዳችኋለች። ለምን መሰላችሁ? ራስን መከላከል አለመቻላችሁ ድክመት ተደርጎ ስለሚቆጠር ማለት ነው በዚህ ማህበረሰብ ውስጥ። አንድ በሉ። ሁለተኛ ደግሞ ራስን መከላከል ያለመቻላችሁ ለሌላ ተጨማሪ ወጪ፣ ለተጨማሪ አደጋ፣ ለተጨማሪ ማልቀስ፣ ለተጨማሪ የህይወት መዛባት ስለሚዳርጋችሁ ማለት ነው። ስለዚህ ራሳችሁን እንዴት አድርጋችሁ ነው የምትከላከሉት? ግልጽ ነው። የምትከላከሉት ማለት አሁን ላይ ጤነኛ ናችሁ፣ የሆነ ሰዓት ላይ ጤና ታጣላችሁ። በተለይ አረብ ሀገር ያላችሁ እህቶች በደንብ አዳምጡኝ አደራችሁን። ለሰው እየኖራችሁ ያላችሁ ሰዎች፣ አሁን ላይ ገንዘባችሁን ለሆኑ ሰዎች ብቻ የምታደርጉ ሰዎች፣ ጊዜያችሁን ሸጣችሁ የምትኖሩ ሰዎች፣ አስተሳሰባችሁ የሌሎች ሰዎች አስተሳሰብ የሆነ ሰዎች፣ ሃይማኖታችሁን የምትኖሩት የሆኑ ሰዎች እንደዚህ ነው ስላሏችሁ ብቻ የምትኖሩ ሰዎች፣ በቂ እውቀት የሌላችሁ ሰዎች፣ አሁን ላይ ጊዜያችሁን የማትጠቀሙ ሰዎች፣ አሁን ላይ ቤተሰቦቻችሁ ጋር ያለው ግንኙነት ያላማረ ሰዎች፣ ህይወት የሆነ ሰዓት ላይ ራሳችሁን መከላከል ትጠይቃችኋለች። ከፍተኛ ግብግብ ውስጥ ትገባላችሁ የሆነ ሰዓት ላይ። ስለዚህ አሁን ለዛ ራሳችሁን ማዘጋጀት መቻል አለባችሁ ማለት ነው። ግዴታ የሆነ ሰዓት ላይ እቺ ህይወት የምትጠይቃችሁ ነገር አለች። ራሳችሁን መከላከል ሊያስፈልጋችሁ ይችላል። ራሳችሁ ጋር ራሳችሁ ካልቆማችሁ ማን ይቆምላችኋል? ማን ይመጣላችኋል? ማንም ይመጣላችሁ ሰው የለም። ራሳችሁ ናችሁ ለራሳችሁ መቆም መቻል ያለባችሁ። ያ ቀን መጥቶ ከህይወት ጋር ከመጋጨታችሁ በፊት ምን እንደምታደርጉ ልንገራችሁ። አንደኛ ከ24 ሰዓታችሁ ውስጥ 90 ደቂቃ መድቡ። 90 ደቂቃ ህይወት መታ የሆነ ቀን የሆነ ዱብዳ ወርዶባችሁ እዛ ጋ መጋፈጥ ከመጀመራችሁ በፊት አሁን ራሳችሁን መከላከል መቻል አለባችሁ። ለዛ ምን ያስፈልጋል? በቀን 90 ደቂቃ መድቡ። ለምን? ራሳችሁን የምታዘጋጁበት። አንድ ሀገር ከሌላ ሀገር ጋር ጦርነት የምትገጥም ከሆነ እኮ ዝም ብላ ተነስታ ምን አትልም፣ አትጣላም አይደለም? እስከዛ ድረስ ወታደሮቿን በበቂ ደረጃ ታዘጋጃለች፣ በሚያስፈልገው ሁኔታ ማለት ነው። አሁን እናንተ የሆነ ቀን ህይወት ጋር ከራሳችሁ ጋር ከሌሎች ሰዎች ጋር ልትጋጩ ትችላላችሁ። በህይወት ውስጥ ውጣ ውረዶች ሊበዙባችሁ ይችላሉ። ለዛ ምን ማድረግ አለባችሁ? አንደኛ 90 ደቂቃ ከ24 ሰዓታችሁ ላይ መድቡ። 90 ደቂቃ ያ 90 ደቂቃ ምንድን ነው የሚያደርግላችሁ? አንደኛ የሚያስፈልጋችሁን ትምህርት ትወስዱበታላችሁ። ሁለተኛ ቁጭ ብላችሁ 20 ደቂቃ 30 ደቂቃ ራሳችሁን ታዳምጣላችሁ፣ ታስተነትናላችሁ። በቂ የሆነ ነገር ኖሯችሁ ትወጣላችሁ። ለምን መሰላችሁ ይህንን ያልኳችሁ? በተለይ ትላንትና እንዴት አድርገን ሀገራችን ገብተን ቢዝነስ እንስራ፣ ከዚህ ሀገር ስንገባ ምን ቢዝነስ እንስራ፣ ምን አይነት ትምህርት እንማር ምናምን ብላችሁ የጠየቃችሁ ሰዎች አሉ። አሁን ቢዝነሱ ጋር ሄዳችሁ ከመግባታችሁ በፊት፣ ሄዳችሁ የሆነ ትምህርት ከመጀመራችሁ በፊት፣ ሄዳችሁ የሆነ ትዳር ከመጀመራችሁ በፊት፣ አሁን ካላችሁበት ቦታ ተነስታችሁ ከመውጣታችሁ በፊት፣ አሁን ያላችሁበት ቦታ ራሳችሁን የምታዘጋጁበት ቦታ ነው። ምክንያቱም ምን ብያችኋለሁ ትላንትና? አሁን ካላችሁበት ቦታ ጀምሩ። አሁን ባላችሁ አቅም ጀምሩ።
አሁን ባላችሁ እውቀት ወይንም የህይወት ኤክስፒሪየንስ ልምዳችሁ ጀምሩ ብያለሁ። ለዛ አሁን የተሻለ ማንነት እንዲኖራችሁ ከፈለጋችሁ ዝም ብላችሁ አሁን ስለጨነቃችሁ ብቻ፣ አሁን ያላችሁበት ቦታ ላይ ስለከፋችሁ ብቻ፣ ገንዘብ ከኪሳችሁ ስለጎደለ ብቻ የሆነ ሰው አንስቶ እንደዚህ የሆነ መልአክ መጥቶ አውጥቷችሁ የሆነ ቦታ እንዲወስዳችሁ አትፈልጉ። ምንድነው ማድረግ ያለባችሁ? ራሳችሁ አሁን ራሳችሁን ማዘጋጀት አለባችሁ። ልክ እንደ ወታደር ማለት ነው። ራሳችሁን መቀመም አለባችሁ። ለምን ተነስታችሁ አሁን ካላችሁበት ቦታ እዛኛው ቦታ ስትሄዱ ወይንም መሄድ የምትፈልጉበት ቦታ ሲያደርሷችሁ ምን መሆን የለባችሁ? እዛ ከሄዳችሁ በኋላ ግራ መጋባት የለባችሁ። ለምን የሆነ ቦታ ስትገቡ እውቀት የሚጠይቅ ነገር ሊመጣ ይችላል። ለምሳሌ እዚህ ቲክቶክ ላይ ጥያቄ ልጠይቃችሁ። እዚህ ቲክቶክ ላይ እዚህ ውስጥ ያላችሁ ኢትዮጵያኖች ናችሁ ሁላችሁ። ለምሳሌ ስለ ሃይማኖታችሁ የሆነ ነገር ተነስቶ ስለ ሃይማኖታችሁ አፋችሁም ወልታችሁ የሆን አንድ ነገር ተናግራችሁ ሰውን ለማሳመን አልቸገራችሁም? እንባችሁ አልመጣም? ስለ ሃይማኖታችሁ ቀላሉን ነገር ልንገራችሁ። እዚህ ሰሞኑን ላይ እየተካሄደ ያለን ነገር ለምንድን ነው ያ ይሆን? አሁን ይሄ አሁን በዚህ ሰዓት ፋይት ላይ ናችሁ፣ ውጊያ ላይ ናችሁ ማለት ነው። ምክንያቱም ራሳችሁን መከላከል እየጠየቃችሁ ነው። መናገር ያለባችሁን ነገር መናገር ችላችኋል? አልተናገራችሁም። መናገር የምትፈልጉትን ነገር ገልጻችኋል? አልገለጻችሁም። በህይወታችሁ አሰሪያችሁ የሆነ ነገር ሲላችሁ መልስ መስጠት ትፈልጋላችሁ? ራሳችሁን መከላከል ትፈልጋላችሁ? አፋችሁ ይተሳሰርባችኋል፣ የምትናገሩትን ታጣላችሁ፣ ብልህነት ይጠማችኋል። ለምን? ራሳችሁን መከላከል ስለማትችሉ። ስለዚህ እንዴት አድርጌ ራሴን መከላከል አለብኝ ብላችሁ የሆነ ነገር ወደ ህይወታችሁ ከመምጣቱ በፊት ቆም ብላችሁ አስባችሁ ታውቃላችሁ? አብዛኞቻችን አናውቅም፣ አይደለ? ግራ ገብቶናል። ስለዚህ አሁን ለዚህ ራሳችሁን መከላከል መቻል አለባችሁ። ለምን? አንደኛ እናንተ ለሌሎች ሰዎች መንገር ያልቻላችሁት ነገር፣ ራሳችሁን በዛ ነገር መከላከል ያልቻላችሁት ነገር ምን ያሳያል? እናንተ ውስጥ እንደሌለ፣ ጎዶሎ እንደሆነ ያሳያል። በተለይ በተለይ ለሰው ማስተላለፍ የማትችሉት እውቀት እናንተ ውስጥ ጎዶሎ ነው። የፈለገ ያንን እውቀት ከዚህ በፊት ሸምድዱት ምናምን ምናምን፣ ግን ወስዳችሁ ሰውን ለማስተማር ወይ ለዛ ሰው ለማስተላለፍ የማትችሉ ከሆነ እናንተ ውስጥ ያ ነገር ጎዶሎ ነው። ስለዚህ አሁን በብዙ መንገድ ለምሳሌ ባል አግብተሽ ባልሽ ስለ ሃይማኖትሽ ስለማታውቂ ተግባባን፣ ያኔ ነገ ንስሐ እገባለሁ ነገ ወደ ፈጣሪ እመለሳለሁ ብሎ ያቺን ቀን ለማለፍ የሆነች ነገር ለማድረግ ሊይዝሽ ይችላል። ገንዘብሽን መስጠት ሳትፈልጊ በግድ ሊቀበልሽ ይችላል። ሴት ለባሏ እኮ እንደዚህ መሆን አለባት ብሎ ለምን ራስሽ የምትከላከይ